የእግዚአብሔር ፍቅር ለመንዴው አቀየው የጌታችን ኢየሱስ ክርስቶስ ጸጋ አያኒ ጎፍታ ከኛ ኢየሱስ ክርስቶስ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። አፈረው አቀየው እንደ ከሰንዶ ካተ ዛሬ እግዚአብሔር ወዶና ፈቅዶ አራው አቀየው ፈደጃለቴ የእግዚአብሔርን ቃል ለማቅረብ ልቤው አቀየው ኢየሱስ ራቲፍ ተዘጋጅተናል። ቆጳውነት ይጅራ መልስ ከእግዚአብሔር ዘንድ ነው። ደቤ ዋቀየ ቡኬ ከብለ እግዚአብሔር ይሁን ዋቀየ ቡትናቶ። ስለዚህ አሁን መግባት ትችላላችሁ። አመሰይኑን ይደንደስ የእግዚአብሔርን ቃል ተካፈሉ። ልቤ ዋቀየ ይርማዳ የእግዚአብሔር ቃል በህይወት ያኖራል። ልቤን ዋቀየራ ጅረኛትና ማጅራጅስ የእግዚአብሔር ቃል ይጠግናል። ልቤ ዋቀየራ ንሱጳ ይፈውሳል ይይዛ ይታደጋል ኒ ገርጋር የእግዚአብሔር ቃል ሁሉ ነው። አርቢ ዋቀየ ወንድማ ወንድማ። ስለዚህ ጸልየን ከናፊስ ካረነቱ ወደ ቃሉ እንሄዳለን። ገረድብ ዋቀየ ወዴም የእግዚአብሔር መንፈስ እንዲያስተምረን ዱፒን አፍሪ ዋቀየ ከነበርሱ የሊዲያ ልብ የከፈተ እግዚአብሔር ልባችን እንዲከፍትልን እኒ ለጴ ሊዲያ በኔ ዋቀየ አከለጴ ከኛ በኑቲፍ ለካም ከፍት እግዚአብሔር ነው። ካለጴ በኔ ዋቀየ ተሰበበ ያስተምራቸው ዘን መልካም መንፈስን ሰጣጭ ተብሎ እንደተጻፈ ከባሱፍ አፉራሳ ሰጋሪ እርኬብ ደለኔ ኮማበሪፋይ የሚያስተምር ለካ መንፈስ ቅዱስ ነው። ከምበርሲሱ ዳኑ አፉቀሎ መንፈስ ቅዱስን እንድልክልን እንጸልያለን። አፉራሳ ዋቀዮ ከኑ እርጎቲፍኒ መጻፍትን ደስተሎ አይምራቾን ከፈተላቸው ማለት ጫፈተ ኩላ ከሳኑ በታኒ ቲቪቲ ሰሙሳኒ በኔ ደለኔ አይምራችን እንድከፍት እንጸልያለን። ሰሙገኛ ካንኒኖ ባኑ ኒካራ ለካ እግዚአብሔር የሰውን አይምሮ ካልከፈተ ሰው የእግዚአብሔርን ቃል ለረዳ አይችልም። እዳኑ የዋቀዩ ሰሙነ ማባ ነው ማለት ነምን ድብ ዋቀዩ ወጭ እንደንደው እግዚአብሔር ቃሉ እንድተረትረልን እንጸልያለን። ዋቀዩ ድብ ሳከን ወይ ቁቲፍ ንቀራና እግዚአብሔርን ማስተዋል እንድሰጠን ዋቀዩ በእናከኑ ከነው ድብ በቃሉ ውስጥ ማስተዋል እንድሰጠን ድብ ሳከይ ሰጣካ ድብ ወባ የእግዚአብሔር ድምጽ እንድመጣ ሰከለ ዋቀዩ ከጥፎ የእግዚአብሔር መለኮታዊ ቃል እንድመጣ ድብ ዋቀዩ አከን ጥፎ የልዑል ቃል እንድመጣ ሰከለ ዋቀዩ ከኛ ከረ የንጉስ ቃል እንድመጣ ሰገሌ ሞትቻ ከረፉ እንጸልያለን። ንይ ካራን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀየው አባከኛ ገለኒ ሲፈተው ስለሁሉም ነገር በኢየሱስ ስም እናመሰግናለን። ዋኑንቱ ማቲፍ ሲገለጤ ይፈን መንግስቲና ዙፋኒ ከዘላለም እስከ ዘላለም የተባረከ ይሁን። ወጥማን ከፍተሶን ከበራማ በራትካኔ ተፈሚያተው የዘላለም አምላክ እግዚአብሔር ሆይ ስለሁሉም ነገር ተመስገን። ዋቀበረበራ ዋንቱ ማፉልፋት በዚህን ሰዓትና ጊዜ በጌታ በኢየሱስ በሰማይ ላይ የተወደደ ያንተ ሐሳብ የሮከና ከይሰቲ ዋቀረት ሰጃለተሜ ፈደኬ በህይወታችን እንድፈጸም ጅረኛ ከኛ ከተከራው ወገኖቼ ህይወት እንድፈጸም ጸልያለሁ። ጅረኛ ቦልቶ ኮከ ከተከራው ወጣም ያንተ ፈቃድ ብቻ በህይወታችን እንፈጸማውን ጃለሊ ከድዋ ነከራው ወጣም ያንተ ቃል በኢየሱስ ስም ይነገር። ድብንከ አማሃዱበታው ክፉ በኢየሱስ ስም ተመታዩን። አፎሪ ሃማን ከርኩታም ያጣው ያስጨናቂው ዘንግ በኢየሱስ ስም የተሰበረ ይሁን። አፎሪ ደንቃን ከርኩታም ያጣው ወገኖቼን የሚያስጨንቅ ክፉ በኢየሱስ ስም ተመታዩን። ወቦሎተኮ አፉርጭንቆ ካርኩታ ሚያታ ክፉ መንፈስ የተወጋዩን አፉረማን ካርኩታ ሚያታ ያይዛባ ማልክቶች አጋንንቶች በጌታ በኢየሱስ ስም የተወጉዩኑ አፉር ወረብ ይያለፋ ወረ ካርኩታ ሚያታ ብርቶች ነገስታት ክፎች ነገስታት በጌታ በኢየሱስ ስም ይመቱ። አፉር ሃማን መቃ ኢየሱስ ክርስቶስን አፉርኒ ሃማቴን ቢታቴ ካርኩታ ሚያታ አንተ ብቻ እርዳን። ድዋኑ ገርጋር ተተናጋሪም ለሰማይ የሚያስፈልግ አንተ ጸጋ በኢየሱስ ስም ለቀቅ ይሰደበት ኦፊስ ሰደገው ካንገርጋሩ አማ አያኒ ያንተ ጸጋ ይርዳን ያንከኑ ናገር ያንተ መንፈስ ይርዳን አፍሪከኑ ናገር አንተ ብቻ ተቆጣጠረን። አትድዋኑ ድንፈት አይምሮአችንን በኢየሱስ ስም ተቆጣጠር። ሰሙከኛ ድንፈት አንደበታችንን በኢየሱስ ስም ተቆጣጠር። ሰሙከኛ ድንፈት የወገኖችን ልቦና ተቆጣጠር። ለጴ ቦሎ ተቆጥሩ አይምሮአቸውን በሙሉ በኢየሱስ ስም ተቆጣጠር። ሰሙሳኔ ወንድማ ማቃ ኢየሱስን እንፈጥ ክብሪ በኢየሱስ ስም ይገለጥ። ወልፈንኪ አመለጥ ስለሁሉም ነገር ተመስገን። ወንድማ ወልፈጥ በጌታ በኢየሱስ ስም ማቃ ጎፍታ ኢየሱስን አሜን። አምላካችን የእግዚአብሔር ስም ብሩክ ይሁን። ማቃ ጎፍታ የገባችሁ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ወርሰንተን ነጋን ክርስቶስ ኢየሱስ ዝኒት ይባታ ዛሬ የምናየው እግዚአብሔር ቃል
Arakan ilalu dubbin waqayyo. Batim bita Isaiyas. Raji Isaiyas. Mraf 49. Bokonna soddemi ma futami sagal. Kasement iska 13 yallo nanabale. Saddeti anga kuda sadit sajiruni dubbis. Bageta ba Yesus sima nanabale. Maka gofta isin dubbis. እግዚአብሔር እንዲላል ዋቀዩ አከስተ እግዚአብሔር እንዲላል በተወደደ ጊዜ ሰምቻለሁ በመዳነትም ቀን ረድቻለሁ ተጠብቅም አለው ምድርንም ታቀና ዘንድ ውድማ የሆኑትን ርስቶች ታወርስ ዘንድ የተጋዙትን ውጡ በጨለማ ተቀመጡትን ተገለጡትል ዘንድ ቃል ክዳን አድርጌ ለሕዝቡ ሰጥቻለሁ በመንገድም ላይ ሰማራሉ ማሰማራቸውም ሆነ ኮረብታ ሁሉ ላይ ይሆናል የሚራራላቸውም ይመራቸዋልና በውሃ ምንጮች በኩል ይነዳቸዋልና አይራቡም አይጠሙም ትኩሳት ወይም ፀሐይ አይጎዳቸውም ተራሮችን ሁሉ በመንገድ አደርጋለሁ ወዳኖችም ከፍከፍላሉ እነሆነ እነዚህ ከሩቅ እነሆም እነዚህ ከሰመንና ከምራብ እነዚህም ከሲኒም አገር ይመጣሉ እግዚአብሔር ሕዝቡን አጽናንቷልና ለችግረኞቹም ራርቷልና ሰማያት ሆይ ዘምሩ ምድር ሆይ ደስ በልሽ ተራሮችም ሆይ እልል በሉ The prophet the book of the prophet Isaiah chapter 49 verse 8 through 13 መጽሐፈ ኢሳይያስ ራጅቻ በቆና ፍርተም ሰደት ለኮብስ ሰደቲ anga kurasaditti maka Yesus Kristos noru parra deben musa at durkan negenye imbegnes amas waqayyo የሮ አነብረት ጃለተመ ፍረተመቲ ሲፍ ነንዴብሳ ጉያፈይናትስ ስንገርጋራ አንስኔጋ ከራ አንሰባ ሁንዱማ ወጅን ከኩገሉስ ሲንጎዳ አቲ ብይቸ ዴብፍቴ አከጃርቱ አለሰገድ ኢፈሜቱረስ ዴብፍቴ አከርቱፍ ወረደመኒ ይከማ ወረዱ ከነኬሰ ጅረንስ ifatti ba'a akkajettu nan goda isana kolota kararati nyata iddo olkaisa kokkore turettisi edumsi argatani intau ani waqayyo sanif kanan ou isan nangagessa karaburqa bishanittis isan nangessa isanim belaani hinne botanisi safana kabiddabobof ሆአ አዱ ኢሳን ሂሚዱ አንቱሎ ተኮ ኡንዱማራ ዳንዲናም ባሳ ካራኮስ ኢሳኒፍ ወል ነንቅጤሳ ኩኖ ኢሳን ቢየፈጎዳ ኢሳንካን ቢየገረብታቲ ኢሳንካን ሊጠብፍቱቲ ወርካንሞ ቢያስዋኒ እንፉጀዴ ዋቀዮ ሰበሳ ዋንጀጀበስፍ ይወራ ገረደመኒፍስ ዋኖ ኤፍ ያበንትወን ዋቃ ፈርፈዳ ያለፋ ገመዲ ያቱሎ ተነና ኢልልቻጀ ክብር ለእግዚአብሔር ማካን ዋቀዩ ከነ ቢሆን ያጣው ለዚህ ያ የሰጠነው አርስት ምዕራፍ 49 ኢሳይያስ 49 ከቁጥር 8 እስከ 13 ነው ኢሳይያስ በቆና አውርታሚ 49 አፍርታሚ ሰገል ሰደቲት ያንገ ቁጥ ሰደቲት ሰደሩኒ ዳላ በስፍራ ላይ እዶካት ይንን የምናገረው ካላከንደበት ኢሳይያስ ነው ራጂ ኢሳይያስ ይዳ ኢሳይያስ ማለት እግዚአብሔር ያድናል ማለት ነው ኢሳይያስ ጌቱን ዋቀየን ፈይሳይ እግዚአብሔር ያድናል ከተባለ ያድናል ነው ኢሳይያስ ማለት እግዚአብሔር ያድናል ኢሳይያስ ጀቹን ዋቀዮም ፈይሳይቹ ዮኪን ዋቀዮ ፈይሳራ ጀቹ ከማንኛውም ነገር
ሰውን መፈወስ የምችል እግዚአብሔር ነው። እግዚአብሔር ሁሉን ቻይ አምላክ ነው። የተጠቃውንስ በሚያድን የታሰሩትን የሚፈታ የታመሙትን የሚፈውስ ነው። ዋቀ ይወረዱ ኩሰተን ከንፈይሱዳ ወረሄዳ መንዳ ከንባሱዳ ወረበይዳን በለ ከንባሱዳ ኢየሱስ ክርስቶስ ጎፍታል። ክብር ለእግዚአብሔር ይሁን። ዛሬ እንዳርስ ተያዝነው እግዚአብሔር ዝቡን አጽናንቷልና ለችግረኛ ራርቷልና ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ። ሰማያትን የሚያዘምር ምድርን ደስ የሚያስብል እግዚአብሔር ብቻ ነው። ከን አከዋቅ ፋርፈቱ ጎንጎል ሁምኖን ዋቀረጅረን ከንፋርፈቺሱ ሁምነ ለፈረጅሩ ነሞተ ከንፋርፈቺሱ ሰገሌ ዋቀዩ ቡኬት የተሄድዋል ሰገሌን ብየለፋ ሰገሌን ፎንም ዲጋራ ዋቀ ፋርፈቺሱ እንደደው ነመስ ፋርፈቺሱ እንደደው ገሩ ጀች ዋቀዩ ቡኬት ይርፉ ነመ ፋርፈቺስ ነምሮት ተሚፋርፈታ ሮገለታን ጉቱዳ እግዚአብሔር የልመናን ቃል ሲሰማ ሰው ምን ያደርጋል መሰላችሁ? ይደሰታል፣ ይዘምራል። የእግዚአብሔር ቃል በአዲስ ኪዳን ላይ ሲናገር ደስ ያለው ይዘምራል፣ በመከራ ያለ ይጸልያል። ከንትቶሌ ከንገመዴ አፋርፈቶ ለሰገሌ ዋቀዮ ከንዲፕነከ የሰጅሩሞ ሀገረቱ ወደ ሰገሌ ዋቀዮ ከሄደበት ስለዚህ እግዚአብሔር ለሕዝቡ ይህን ማዕድ አዘጋጅቷል። ክብር ለእግዚአብሔር ይሁን። ዋቀዮ ሰበሳፍ ማዕድ ከነ ቆጴሰር ዋቀዮ ማዕድን ሲቆጴሰ ማዕድ ገመቹት ማዕድ ፈይናት ማዕድ በቆናት ማዕድ ነጋት እግዚአብሔር ለአንተ ያዘጋጀው ስንቅ እግዚአብሔር ለአንተ ያዘጋጀው ምግብ ሰላም ነው፣ ደስታ ነው፣ እርካታ ነው፣ ፈውስ ነው። አምላካችን እግዚአብሔር ስም ብሩክ ይሁን። ቁጥር 8 ላይ ስንጀምር ለኮሰደቲ ረረው ይገሉ እግዚአብሔር እንዲህ ይላል በተወደደ ጊዜ ሰምቼዋለሁ ይላል። ለካ እግዚአብሔር በተወደደ ሰው ሰውን የሚሰማ አምላክ ነው። ዋቀዮ እሮ ጃለተሙት እሮ ጃለተማት ከነመለ ገውለቹ በተወደደ ጊዜ ሰምቻለሁ። በተወደደ ጊዜ የሚሰማ እግዚአብሔር ነው። ዋቀዮ እሮ ጃለተማት ከነመለ ገውዳ በመድኃኒትም ቀን ረድቻለሁ ይላል። ዛሬ በመድኃኒቴ ቀን እግዚአብሔር ረዳኛል አይረዳኝም የምትል እግዚአብሔር የሚረዳ አምላክ ነው። እግዚአብሔር ሕዝቡን ይረዳል። እግዚአብሔር ሕዝቡን ይረዳል። እግዚአብሔር ሕዝቡን ከመርዳት ውጪ ሌላ አማራጭ የለውም። ሁልጊዜ እግዚአብሔር ለሕዝቡ ይራራል። አምላካችን እግዚአብሔር የሚራራ አምላክ ነው። ዋንኒከኛ ዋቀ ሰበሳብ ያዱድ ዋንኒከኛ ሰበሳም ለቹረከን ጃለት እንጅሩ ህዝቡን የሚወድ እንደ እግዚአብሔር ያለ ማንም የለም። ምድርንም ታቀና ዘንድ ውድማ የሆኑትን ርስቶች ታወስ ዘንድ የተጋዙት ውጡ በጨለማ ተቀምጡን ተገለጡ ስል ዘንድ ቃል ክዳን አድርጌ ለህዝቡ ሰጥቻለሁ ይላል። እግዚአብሔር የቃል ክዳን አምላክ ነው። የአብርሃም አምላክ የቃል ክዳን አምላክ ነው። ዋንኒከኛ ዋቃ ከኩቲ ዋቃ ዋዳሴኔ ዋዳራውቱዳ እግዚአብሔር ከህዝቡ ጋር ሁልጊዜ ቃል ክዳንን ገብቷል። በተለይ በአዲስ ክዳን
በክርስቶስ ደም ተዋጅተናል። በከበረው በክርስቶስ ደም ተዋጅተናል። ከቋንቋ ከነገድ ከህዝብ ዋጅተናል። ዋቀዩ ጎብታ ኢየሱስ ክርስቶስ አፋንን ራቲ ሰበገር አገራራ ቆሞ ገር አገራራቲ ይገሳቲ ኑብቴራ ለአብርሃም እግዚአብሔር እንደዚህ አለው እጅግ አበዛለሁ ብሎ ዋጋም እጅግ ትልቅ ሆናል አለው። የኛም ዋጋ በጣም ትልቅ ነው። እኛ የራሳችን እንዳልሆነ እግዚአብሔር ቃል ይናገራል። ኑይ አከካን ከኛንታ ነው ዋቀው ሰገለ ዋቀው ንትሩበታ ኑይ ካኖፊ ከኛ ለምት በዋጋ የራሳችሁ አይደላችሁ ማለት በዋጋ ተገስታችሁ አይደላል። በከበረው ደም እንከን በለለው ደም አጥያት በለለው ደም ተዋጅተናል። ክብር ለእግዚአብሔር ይሁን። ዋቀው ገለነተው በመንገድ ላይ ይሰማራሉ ይላል። እግዚአብሔር ደግሞ ህዝቡን ስመራ ህዝቡን ያሰማራል። ዋቀየው ሮሰበሳገገሱ ማልጎራ ሰበሳ እንገገስ ሰበሳ ገረመርገረ ለሳትገስ እግዚአብሔር ህዝቡን ስመራ የመከራ እንጀራን አይሰጥም። የመከራው ሆና አይሰጥም። ክብር ለእግዚአብሔር ይሁን። ዋቀዩ ሮሰበሳ ገገሱ ቡደረክና ዮኪን ብሻረክና ሰበሳ ቢላቱ ዋቀይ። ክብር ለእግዚአብሔር ይሁን። ያምላካችን እግዚአብሔር ስም ብሩክ ይሁን። የምራራላችሁም ይመራችኋልና ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ለህዝቡ ይራራል። እስከዛሬ ለሲኖር ነው እኮ ከእግዚአብሔር ይራ የተነሳ ነው። ማለዳ ማለዳ አድስ ነው ይላል። ታማኝነቱ ብዙ ነው ይላል። ገነመ ገነም አመኑማን ከዳ ባየረ ያልጠፋ ነው ይላል። ከእግዚአብሔር ምሕረት ተነሳ ነው ይላል። ሪራዩ አልቅምና ይላል። የእግዚአብሔር ሪራዩ አልቅም። መዝሙረ ዳዊት ላይ የእግዚአብሔር ቃል ስናገር ሰገለ ዋቀየው ፋርሳ ዳዊት ረተረዱበቱ እንደዚህ ይላል። ቸር ነውና ምሕረቱም ለዘላለም ነውና ይላል። በጣም ተደጋግሞ በጣም ተጽፏል አንድ ምዕራፍ። ቸር ነውና ምሕረቱም ለዘላለም ነውና ይላል። በሚፈሩ ሰዎች ላይ እግዚአብሔር ምን አጠንክሯል ይላል? ምሕረቱን አጠንክሯል ይላል። ዋቀየ ወረሰ ሰዳተን እንደቲ ማል አራራሳቲን ዳዊት ስናገር እንደዚህ አለ። ምሕረቱና ቸርነቱ በሕይወቴ ዘመን ሁሉ ይከተሉኛል በእግዚአብሔርም ቤት ለዘላለም እኖራለሁ አለ። አራርከብ ጋሩማንኬ በረጅለኛ ኮንዱማቲ ነውርደፉ መነዋቀዮ ከሰስ በረበራን ነንጅራዳይ። በእግዚአብሔር ቤት መኖራችን ምስጢር በእግዚአብሔር ሐሳብ የመኖራችን ምስጢር አንድና አንድ ነው። የእግዚአብሔር ምሕረትና ቸርነት ስለሚከተለን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ምሕረቱን ለኤልሳቤጥ አገነነላት ይላል። የእግዚአብሔር ቃል ስናገር መካን ትባል ለነበረችው ለኤልሳቤጥ ልጅን ሰጣትና እግዚአብሔር ምሕረቱን አገነነላት። ዛሬም እግዚአብሔር ለሕዝቡ ምሕረቱን ያገነናል። በርግጥ ዘካርያስና ኤልሳቤጥ ያረነቀፋ በእግዚአብሔር ግጋትና ትዘዘት እየኖሩላል
በእግዚአብሔር ፊት ጻድቃን ነበሩ ይላል። አንድ ቀን የእግዚአብሔር መልአክ መጣና ለዘካርያስ ተገለጠለት። ዘካርያስ ጣን ሲያጥም በሚቆምበት ጊዜ በቀኙ ቆሞ ዘካርያስ ሆይ አትፍራለም። ዘካርያስ ሆይ አትፍራለም። ዘካርያስ በደነገጠ ጊዜ የእግዚአብሔር መልአክ አየና ደነገጠ። አትፍራለ ጸሎቴ ተሰምቶልያልና አለ። ወንድ ልጅንም ትወልዳለህ ምስቲም ወንድ ልጅን ትወልዳለህ አለ ብሎ ተናገረ። በመወለዱም ብዙዎች ደስ ላቸዋል አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ምሕረቱን አገነነላቸው። ዛሬም እግዚአብሔር ምሕረቱን እያገነነልን ነው። እስከዛሬ ድረስ የኖርነው እስከዛሬ ድረስ የተመላለስነው የእግዚአብሔር ምሕረት በእኛ ላይ ስለገነነ ነው። ዋቀዩ አራረሳ ስረት ባይስ ሰበሰረት ዋቀዩ ማልጎዳ አራረ ባይሰችው ዋቀዩ ገለነተው። እግዚአብሔር ምሕረቱን ባንቺ ላይ ያገናል። እግዚአብሔር ምሕረቱን ባንቺ ላይ ያገናል። ዋቀዩ አራረሳ ስረቲ አከን ባየቱ ጎር ሃሌሉያ። ክብር ለእግዚአብሔር ይሁን። የሚራራላችሁ ይመራችኋል ይላል። እንደ እግዚአብሔር የሚመራ አምላክ የለም። የሰው ምሪት የትም አያደርስም። ሊደርሺፕ ያሉ ብዙ ስልጣን አይሰጣለሁ፣ ግን በእውነት ህዝቡን የሚመራ እንደ እግዚአብሔር ያለ ማንም የለም። በእውነት የእግዚአብሔር ምሪት ልዩ ነው። የእግዚአብሔር መርነት ልዩ ነው። ገዥነትና መፈራት በእርሱ ዘንድ ነው ይላል። ከዮ ወዳጆች ውስጥ አንዱ ነው እንደዚህ ያለው። መፈራትና ገዥነት የእርሱ ነው አለ። ሶዳተሙፍ ብቱን ከንሳቴል። የእግዚአብሔር ምሪት ደስ ይላል። ድንቅ ነው። እግዚአብሔር ህዝቡን ስመራ ድንቅ ነው። ሰው ከምመራን እግዚአብሔር ብመራን ይሻላል። ሰው ከምናገረን እግዚአብሔር ብናገረን ይሻላል። እግዚአብሔር ትክክለኛ መሪ ነው። እውነተኛ መሪ ነው። ሊደርሺፕ ሊደርሺፕ እያሉ ስልጠና ብቻ ነው እኮ። አንድ ቀን ካልተገበሩ አስቸጋሪ ነው። ዋይ ሊደርሺፕ ስሪቲ በሩምሰፋ ከነመጅራ አቶ መሌ ኦጂራ ይሆናሉ ተረክሳል። የእግዚአብሔር ሊደርሺፕ ግን ድንቅ ነው። እግዚአብሔር ህዝቡን ስመራ በርህራይ ነው። የምድራዊ መንግስታት ሰዎችን ስመሩ በርህራይ አይደለም፣ በዱላ ነው። ሞቶኒ ብየለፋ እሮሰባ ገጌሰኒ አራራምት ጃለላምት ሶዳችሳ ኡሌዳን ሰበገጌሱ ዋቀዮ ገሩ ሰበሳ ሮገጌሱ ሰበሳ ኢሮድረቡ ገመቹራን ቦቆናራን ብርመዱማን አከሳን ደደብየን ጎድ ዋቀዮ ነ መገጌሰ ጀናነሚ ብርመዱማ አርገት ገጌሳ ዋቀዮ ሰበ ዋቀዮ ብርመዱማ እንደዚህ ያለ ደግሞ እግዚአብሔር ህዝቡን ስመራ በውሃ ምንጮች በኩል ነው። ዋቀዮ ሰበሳሮ ገጌሱ ካራቡርቃ ብሻኒት ካራቡርቃ ጅሬኛር ዋቀዮ ካራ ስሪራ ሰበሳ ገጌሳ ዋቀዮ ድንቂዳ። የእግዚአብሔር አመራር የእግዚአብሔር ምሪት ድንቅ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ምሪት ደስ ይላል። በብሉይ ኪዳን ህዝበ እስራኤልን ቀን በደመና አምድ ሌሊት በእሳት አምድ ይመራቸው ነበር። ከኩዋራ ከኩሞፋ ከሰጥቲ ሰባ እስራኤልን ሮሳን ብየ ግብጥ ዮኪን ብየ ምስሪቲ ገረካናኒ ትሮሳን ዴማቱረኒ ሮ ለፎና ከሰሮሳን ዴማቱረን ጉያ ኡቱባዱ መሳን
galgala akasanetin dukkanaw nef utuba abdan sangagessa ture arammo afurasatin nugagessa yo afuru waqona magagessa male nemmi esango kararugat kenna magess afurakolkol ludiwal wede unotullo memara yegziaber menfesno kegziaber menfes uchi wede unet memrat rasachin wede unet mayen anchilim የእነቱሉ ባለቤት ወእነቱሉ ምመራ አንድና አንድ ብቻ ነው እርሱም የእግዚአብሔር መንፈስ ነው ክብር ለእግዚአብሔር ይሁን እግዚአብሔር ዝቡን ይመራል አቤት ምርት ድንቅ ምርት ግሩም የሆነ ምክ ምርት ነው እግዚአብሔር ዝቡን ይመራው በድንቅና በተአምራት ህዝቡን ስመራ ነበር ዛሬም እግዚአብሔር ህዝቡን በድንቅና በተአምራት ይመራል ዛሬም ኮቪድ 19 ወይ ደግሞ ኮሮና ቫይረስ የሚባለው በመድረክ ላይ በገነነበት ጊዜ ህዝቡን የሚመራ እግዚአብሔር ነው ህዝቡን የሚመራ እግዚአብሔር ነው እግዚአብሔር ለነገር ሁሉ መፍትሄ አለው በመገዛት በኢሳይያስ ላይ ራሱ ሲናገር በመመለስና በማረፍ ትድናላችሁ ይላል በጸጥታና በመታመን ኃይል ይሆንላችሁ ይላል ከተመለስ ካረም እንድናለን ክብር ለእግዚአብሔር ይሁን ወደ እግዚአብሔር በመመለስ እንድናለን የእግዚአብሔር ምረት በእኛ ላይ ከገነነ የትኛው ማለት በሽታ በእኛ ላይ አቅምና ጉልበት የለውም የትኛው ማለት ክፉ ነገር በእኛ ላይ አቅምና ጉልበቱን ሊያሳይ አይችልም ዋቀዩ ኮቪድ-19 ረቲ አቦቀብ ገሩ ዋቀዩት ዴቦቀምና ዋቀዩን ሰራቹ ቀምና ኦልፈከሱ በርኩኒ በራል ፈከሱዲ ወል ፈከሱነ ሰነመንገው መነዋቀዩ ከሰተል ፈከሱን በርባችሱ ኡጋዱ በቹዳ ኡጋው ጅራቹዳ ወል ሩኩቱምቲ አመንቲን ክርስቲያና አመንቲን ኡጋዳ አመንቲን ከሰጅሩ ኳሊቲንሳ ክራቴሪያንሰ ኡጋራ አመንቲ ኡጋራ ተዋንተው እንደፈመፍ ዱበናን ረበከኛ አደምስ ከራከኛ ኢላልችከኛ ኡጋታው ቀባ ከነራ ከነፈሰገሌ ዋቀኑ ከሰተጀቹን ሰባዬ ረክሳላ አገሱ ዱብቻ ድዋቱን ተኒ ጎቱ ዱብቻታ በትወዱኝ ተይዛዘን ጠብቀዋለ እኮ ኢየሱስ የእግዚአብሔር ምረት አለን ብለን እንደፈለግን መሆን አንችልም አልተለቀቅንም ህጉ እኛን ጠብቀናል እንደ እግዚአብሔር ሐሳብና ፍቃድ መመላለስ ያስፈልጋል ክብር ለእግዚአብሔር ይሁን ከዛ እንደዚህ ይላል እግዚአብሔር እነሆ እነዚህ ከሩቅ እነሆ እነዛ ከሰመና ከመራብ እነዚህም ከሲኒማ ሀገር መጣሉ ይላል እግዚአብሔር ህዝቡን አጽናንቷልና እግዚአብሔር ህዝቡን አጽናንቷልና ለችግረኞቹም ራርቷልና ዋቆ ሰበሳን ጀጀበሰ አጽናኑ ህዝብን አጽናኑ አለኮ ሳሳርባ ላይ የህዝቡን መጽናናት የሚወድ ያንተን መጽናናት የሚወድ እግዚአብሔር ምን ብሏል አጽናኑ ህዝብን አጽናኑ አለ ክብር ለእግዚአብሔር ይሁን እግዚአብሔር ላንተ ያለው መልእክት ማጽናናት ነው እግዚአብሔር ላንተ ያለው ዓላማ የማጽናናት ዓላማ ነው ለዛ ነው ኤርሚያስ 29:11 ላይ ለእናንተ ማስባትን ሐሳብ እኔ አቋለሁ አለ እኔ አቋለሁ አለ እግዚአብሔር ያዳን ስንብ ያዱ አንወቱ በይከጀ
ለእናንተም ማስባትን ሐሳብ እኔ አቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል እግዚአብሔር ለሕዝቡ ለእግዚአብሔር ቃል ለምታዘዙ ሰዎች የሚያስባ ሐሳብ መልካም ሐሳብ ነው ክፉ ሐሳብ የለውም እግዚአብሔር ለአንተ ክፉ አጀንዳ የለውም እግዚአብሔር ለአንቺ መልካም አጀንዳ አለው እግዚአብሔር ለአንተ መልካም አጀንዳ አለው ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን አሁንም የሰዎች ጋጋታ አይደለም ህዝቡን የሚያጽናና እግዚአብሔር ህዝቡን አጽናንቶ አይደለም ይላል እግዚአብሔር እኛን ካላጽናናን ዓለም ሁሉ ተሰብስቦ እኛን ሊያጽናናን አይችልም አንድ ጊዜ በብሉይ ኪዳን አንድ ትንቢት አመጣ ነብዩ ኤርሚያስ የዋይታና የመራራ ልቅሶ ድምጽ በራማ ተሰማለ የዋይታና የመራራ ልቅሶ ድምጽ በራማ ተሰማ ራሔል አለቀሰች መጽናናትም አልቻለችም ለምን ሲባል ልጆቿ አልቀሩም ልጆቿ ሁሉ አልቀሩም ለመጽናናት እንኳ እድል አላገኘችም ነበር የሰራዊት ጌታ እግዚአብሔር ግን እንደዚህ አላት ድምጽሽን ከልክሶ አይነሽንም ከእንባ ከልክ ያላት ለሰላምሽም ለፍጻሜሽም ተስፋ አለ ያለ ክብር ለእግዚአብሔር ይሁን ሰው ሁሉ ተስፋ ከቆረጠ በኋላ እግዚአብሔር ምን ይላል ለፍጻሜሽም ተስፋ አለ ያላት ሁልጊዜ ከእግዚአብሔር ጋር ስንሄድ ሁልጊዜ እንደ እግዚአብሔር ሐሳብና ፍቃድ ስንኖር ሁልጊዜ ምን አለ መሰላችሁ ወገኖቼ የእግዚአብሔር መጽናናት አለ ተስፋ አለ ተስፋችን አልሞተም ምንም እንኳ በምድረ በዳ ውስጥ ብንጓዝም ምንም እንኳ በአስቸጋሪ ነገር ውስጥ ብናልፍም የኛ ተስፋ አላለቀም የኛ ተስፋ አላበቀም ዮማ ገሞጅ ለፈጎሞጅ ከሰደምንለ ጅረኛ ኦና ከሰደ ጅረኛ ለፈኦና ከሰጅ ፈካቱ ከሰ ዮደምነዩ ዮረክነ ከሰደምነዩ አብዲንከኛ ህንዱነ አብዲንከኛ ጅራታዳ አብዲንከኛ ሳ በዱምቲ አብዲ በረበራቲ ሃሌሉያ አልተቆ መጽሐፈ ሳያ መጽሐፈ ኤርሚያስ ራጅ ቻረቲ ቦይቺ ወዋቹን ጉዳነ ላመንቴሽን አንግልፋራ ግራት ላመንቴሽን ድምጽ በራማ ተሰማይ ብየራማቲ ቦይቻቪ ወዋቹ ጉዳተ ካናፍራይልን ቦሰ ዋይ ኢምቦሰጀ ይወለንሽ ተኮናምነ ጀጀባቹ እንደንደኝ ህምቦሰ እንይተ ገሩ ሰገለ ዋቀዮ ከስቲንጀ ሰገለ ኬራ ዴቢየረን ቦይቸም ማንገት ይዳብየረን ኡማከ ፈብዲንጅረጀ ዮም ከስታተ ዩዌደ ዮም ቦይቸ ጭማን ስረገዩ ዮረክነ ጭማን ስረገዩ ዩዌደ ዋጋይ ማልቲንጀረ ኡማከፊ አብዲቱ ጅረጀ የሮንድማ መነዋቀው ከሰሮ ጅራን ኡሚኬኛ አብዲቀምና አከነም አብዲቀምና እንታኑ አብዲቀምና ዮማን ፈደንዱም ተሳርካ ኑርከት በበረለ አብዲቀምና ሁሉ ነገር ሁሉ ዜሮ ቢሆንም እንኳ የእግዚአብሔር ተስፋ አለ የእግዚአብሔር ተስፋ ውስጥ ያለ የእግዚአብሔር ምሕረት ይከተላል የእግዚአብሔር ቸርነት ይከተላል ሁልጊዜ ያንተ ተስፋ አልሞትም ያንተ ተስፋ ሕያው ነው ሃሌሉያ ለዛ ነው ሰማያት ይዘምሩ ይላል ሰማያት እኮ ይዘምራሉ ሰማያት ይዘምሩ ምድር ወይ ደስ በልሽ
سمعت زمرالو اكزابر ازمون سمرا سمعت زمرالو بسمايا اللوتكو قدسان مراك تزمرالو لن يبقو نقرسيون لن يطرو نقرسيون ان يدس سلن اكزابر سمران بسمايا اللو دسلالو سمعت زمرالو يسمايا كارات زمرالو ቅዱሳን መላእክት ዘምራሉ ክብር ለእግዚአብሔር ይሁን የረዋን ጋር ይንውፍተው ወር ዋቀረ ጅራን እርገሞን ቁልቁሎታ እርገሞን ዋቀዮ ወር ቁልቁሎታን ዋን ዋቀውን ረት ጎደ ጋርማ ዋቀዮ አርገኒ ጀጀብነ ዋቀውን ሩፍ ጎደ አርገኒ ሆይነ ዋቀዮን ሩፍ ጎደ ኢላለኒ ከናፊ ህንገመዱ Him farsu, hallelujah. Esanis gerte kenya. Gerte nama waka yot esanis. War waka rajran. Humnon waka rajran. Humnon kul kullan. War waka rajran. Esanisi gerte kenya. Hallelujah. Kibar lak zabariyun. Kanafi. Midro idas sibalish. ተራሮቹም እልል በሉ ይላል ክብር ለእግዚአብሔር ይሁን ያዕቆብ ገለነተው እግዚአብሔር ዝቡን ያጽናናል ክብር ለእግዚአብሔር ይሁን ለዛ ነው በኢሳይያስ 35ም እንደዚህ ብሎ ይናገራል ምድረ በዳና ደረቁ ምድር ደስላቸዋል በራው መስሰት አደርጋል ሐሰትም ያደርጋል እንደ ጸግሬዳም ያብባል እንደ ሊባኖስ ይግባ ያደርጋል የሳሮንና የቀርሞሎስ ግርማ ይሰጣው አይደላል ከበለ እግዚአብሔር ይሁን የእግዚአብሔር ቃል ስናገር እንደዚህ ነው ማለት ከበለ እግዚአብሔር ይሁን አቃን ዋቀያ ይብፋም ያምላካችን የእግዚአብሔር ስም ብሩክ ይሁን አቃን ዋቀያ ከኛ ጋር ይብፋም ያጣ እግዚአብሔር ዝቡን ያጽናናል ዋቀያ ሰባሳን ይጀበይሳ ሁሉ ነገር እንደዚህ አይቀርም ዋንተው እንዴ ከስት ነው የኛ ነገር በመከራ ተጀምሮ በመከራ አልቀም ዋ ወይን ከኛ ረክናን ጀልከ በረክናን ተምሮ እግዚአብሔር መፍቴ አለ ዋቀዮ ፍርማ ተቀባ የኛ ጥያቄ ጥያቄው ነው አይቀርም ጋፊን ከኛ ጋፊ ተይና ኢየሱስ መልስ ያመጣልናል ኢየሱስ ዴቪ ቪደርፋ ከበለ እግዚአብሔር ይሁን ዋቀዮ ብልፈነቶ በዚሁ ጸልየና በቃለን አስማረት ቀረም ነኝ ዳም የሰማይና ምድር ጌታ አባቶ ይተባረክ አሜን ጎፍታው ቃል ፋውል ፋጥ አሜን ከነከ ጌቲ ራወተ ይንጭ እንዲያንተ ያለ በሰማይ በምድር ያለ አሜን ስለዚህ እናመሰግናለን አሜን ጌታ እግዚአብሔር ተባረክ ቲምኪታችን አባታችን ወዳጃችን ስንጠራ ደሞ ፈጥኔ ደራሻችን እንዲያንተ ያለ ወዳጅ ያለን የኔ ጌታ ተመስገን አሜን አባባቶ ይተባረክ አሜን ይሄንን ቃል ስለሰጠን ክብሩን ተግለለ ለራሴ ወሰድ ድቤ ገና ዋኑ ላጤፍ ኡልፍነሳ ደቻ ሰጠን ሞርሚ ፊ ሞርኪ ሰበከረቲ ካፋማጅሩ ኤርጋዲና ማቃ ኢየሱስ ነማናዝሬቲቲን ሀርዲ ቶርበራው ጅንዲናዳ አሲቲ ፊ አቺ ኦሊቲ ፊ ገዲካን ጣጦ ያደመታ ሳቲ ካነሲፈቺ ፈጫሱ ራብሱ ኢገ ክርስቶስን ሀጉበቱ አሜን በጌታ በኢየሱስ ክርስቶስ ስም ስልጣን በመድራችን ላይ ማንኛው የመርገም ጉልበት ተሰበረ ይሁን አሜን አሳፋሪና አስነዋሪ ነገር በክርስቶስ ኢየሱስ ስም ይመጣ አሜን አስጨናቂ ነገር የተመታ ይሁን አሜን ጌታ ሆይ ስብን ብለህ የምታጽናና እግዚአብሔር ሰው ልጅ በዚህ ሰዓት ጌታ ሆይ በርግጥ ጌታ ሆይ ስጋ ለባሽ ሳር ነው ይላል ቃል ሲናገር ጌታ አባቴና አምላኬ እንደ ጽጌረዳም እንደምራገፍ ነው ጌታ ሆይ ቃል እንደምናገር ቃል ግን ያው እንደሆነ ቃል ይናገራል ዘላለማዊ የሆነ ቃል ህይወት ያለ ቃል ሲጋለባሽሩ ሁሉ እንዲደግፍ ጸልያለሁ አሜን ለምን ፎዱፈተ ወንድም ተማር ገጀራ ሰገለንከ አቁመ ደራራ ሀርጫውትስ ሲአማ የዋማ ከሰት አለና ማከከነት ሀርጫት ይጅራ መቃ ኢየሱስ ክርስቶስ ይጣለናማቲ አራራሚ አሜን ኢልማናማቲ አራራሚ አሜን መቃ ኢየሱስ ክርስቶስ ይወረደ ደበኒ አለ ዳገራ ከሰጅራኒ አብዲኩ ተታኒ ረክነ ከሰጅራኒ
iddoo jiranitti dhukkuba amma bara kana keessatti faca'ee jiru keessatti qabamanii warra jiranii maatii wajjin daagara warra jiranii gooftaa ilmoodhaaf haadhi kana adda ba'anii haati manaa abba manaa adda kan ba'anii haala dhukkuba kanaan kan gargar ba'anii laguun maatiitti galee kan jiru sikeendiif daqiiqaa kana keessa maqaa yesuus kiristoosiin biyyarraa lafarraa ardiirraa kan carragame haa ta'u reemaa tuujallaa badiinaas. Eyye margam gulbate tasabbare yuhuni. Yesau libbi babulu dimmalla salli allo. Keena maskiri jita la bodia. Lennante miya sibat ane akwallo bilege ta gzabir bakali inda tanagarke. Pa Yesus Kristos le lisau li jemita sibaw malkam nagarraw. Kufu nagari maidellim. Silazi yasara wita amilak abate salli allo. Pa Yesus Kristos sum yasau dikam. Yasau hati hati. Yasau simfinna. Anten is aigatib. Anten sa shakir. Sikendu bazis dekik awust. Mirat kalai kasamai zinabin demi zambi lasau li julundi zambi salli allo. Amen. Kiba atona rida rota ja televedia abate amlake bazufani klaki yalle egziaber zalalame mitinor abate ullu nagar qarto ullu nagar alfo ante gin zalalam netse amlak hone geta hone mitinor egziaber sila simik sila kibri hizbatinin midrachinin ayrachinin fawuso amen adino bazisa yene geta በተለይ በአኪም ቤት የሚሰሩ በጌታ በኢየሱስ ክርስቶስ ስም ስልጣን አባታችን አምላካችን ቦዲጋርድ ሆንላቸው አቤቱ ጠብቃቸው እግዚአብሔር ልጅ ኢየሱስ በደሜ ሸፍናቸው አቤቱ ጠብቃቸው ከዚህ ባህረስ አይድናቸው በናዝሬቱ ጌታ ስም ስልጣን የሰራዊት አምላክ አባቴ ሊያድኑ ጌታ አባቴ ሊያክሙ በኢየሱስ ክርስቶስ በበቀል ጠላት እንዳይነካቸው አሁን ክፉ እንዳይነካቸው በኢየሱስ ክርስቶስ ደም የተሸፈኑ ይሁን አሜን እነዚህ በእውነት ሰው ልጅ ሊያገለግሉ ቃል እንደገቡ ይሄን ሲማሩ ቃል እንደገቡ ይሄን ፊልድ ሲቀበሉ ቃል እንደገቡ ቃል ኪዳን እንደገቡ በዛ መሰረት ጌታ ሆይ ህዝቡን ለማዳን ህዝቡን ለማከም እዛ ቦታ በዝናት ሁሉ ሰው ጨርሶ እንዲድኑ ጸልያለሁ ፈውስ እንዲሆንላቸው ጸልያለሁ በጌታ በኢየሱስ ክርስቶስም ስልጣን ጌታ ህዝቡን የሚረዳው በጌታ በኢየሱስ ክርስቶስ አኪሞቹን ሁሉ አንተ ጠብቃቸው በጌታ በኢየሱስም ጋርዳቸው አሜን ሸፍናቸው አሜን ጠብቃቸው አሜን ወራ ፈያ እድተታን ወራ ዱኩብሰቶ ተገርጋራን መቃ ጎፍታ ኢየሱስ ክርስቶስ ኢገል መቄ ኢየሱስ ክርስቶስ ኢሳኒን ኤግ ኢገል መቄ ኢየሱስ ክርስቶስ ኢሳኒን ሀጉኪ አሜን ኢላ ሀማን ሳር ጥምቡይን ila wanti aman zanin tukin ila bayresin kun zanin tukatin iga ketin kan adadamani iga ketin kan fatamani ufata akka ufata tidika ke ufatan iga keke sahado katan maka gofta yesus kristosin arkasani glabi kawatan duwati miti maka kristos yesusin igal make kristosin shafaramani ayegaman afura ketin golgamani ayegaman wate berre dele kantura badia የሰማይ ናመድር ጌታ አባቴ ሆይ የስቡን አይምሮ የዘጋ የሰውን ልብ የደነደነ በዚህ ሲከንድ ደቂቃ ውስጥ በኢየሱስ ክርስቶስም ሰው ልጅ ለቆ ከዚህ ሲከንድ ደቂቃ በኢየሱስ ክርስቶስ ወደ ጥልቅ እንዲገባ እንጸልያለን ጥርግ ብሎ ወደ ጥልቅ እንዲገባ እንጸልያለሁ አጀሩን ለቆ የሰውን አይምሮ ለቆ በድንጋጤ በማስፈራራት ሰው ልብ የገባ እያስደነገጠ እያስፈራራ ያለ የሞት ጉልበት በክርስቶስ ኢየሱስ ስም ከሰባቱ አግራት ላይ ተሰበረ ይሁን ተላላቆቹን ያስደነገጠ ተናናሾቹን ያስደነገጠ ነገስታትን ያስደነገጠ መንግስታትን ያስደነገጠ አግራትን ያስደነገጠ ምድሪቱን ያንቀጠቀጠ በናዝሬቱ ጌታ ስም ስልጣን ይጠረግ ሻኪራ ባዱ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ እንደተጻፈ
እግዚአብሔር መንፈስ ነው እግዚአብሔር መንፈስ ያለበት ደሞ አሪነት አለ ተብሎ እንደተጻፈ የጌታ የእግዚአብሔር መንፈስ ሪካማቱላ ሃሌሉያ ፎውሲዜ በምድሪቱ ላይ እንድትመላለስ ጸልያለሁ ፎውሲዜ በምድሪቱ ላይ እንድትንቀሳቀስ ጸልያለሁ ፈይነ ፍነት ህዱና ወንደረከደ ደብቱ አፍራዋ ቀዮ ኢሮ ከናፍሳቲ ከነገሲ ከረና አብደተ ኤከነመጉቡ ብላተ ኤከነመሙሩ መቃ ኢየሱስን ልካምባ ፈቴ ከነማኛቱ የሮማሌነመ ቡተቴ ከንዴሙ መቃ ጎፍታ ኢየሱስን ጋድዱን ዱአኩኒ ሀርቲ ተርበራ ከንጠረገሜ ሀተው ሂሻይ ዲማ ክራፋ አዲያ የረዱንያስ አዋቂ አብርሃሚ ዋቂ እስያቂ ዋቂ ያይቆቢ ሀረሞ ኢየሱስ ክርስቶስ ዋቀ ከኛ ከንታቴ ወጋኩም ለመድሯ እኒ ደንገሌ ዲግ ኢየሱስ መሌ ሆዋዳ ሻፒሮዲያ ናማስክሪ ቪዲያ ኢልማናማ ፈይሱዳ ዲግ ኢየሱስ ቁልቁሌሱን አመሌ ሆዋዳ እንቀራኒ ወረ ደንገሌ አመሌ ሆዋዳ እንሰው አከሙጫና ማጢጳኔ ፍካጢጳቴ ለንጨ ይሁዳ አንገፈነጋ ኢየሱስ ነማናዝሬት ወረዲ ጳተን ብራዳ ክሪፕና ከሳባስ አሜን ሃሌሉያ ሃሌሉያ ወረረክነ ከሰን ኡኩበ ከሰጅራን አማ ፈይና አርገተን አማ አፉራ አባፈተን አማ አራ አገልፈተን ነጋን ሳሪፈተው ነጋን ሲፈተው ቲንጀሪ ጀሚቲ ነጋን ሲኒፈተው ጀሪ ኦልገሌቲ ማነሳን ጭፈተን ከሰ እዶሳይት ደንቀማ ግራን ከሰቲ መቃ ኢየሱስን አፉራ ሳኒ ኦልባባቾ ገዲ ባባቾ ደንቀማን ከሰቲ አፉራ ነጋ መቃ ኢየሱስ ክርስቶስን አመቱ ቦንሳኒ ዳይገ ከነ ቁልቁላው አመ ቁልቁሉ ሀተው ልቡን ይፈታጅርቱ ልቡን ረከታጅርቱ መቃ ኢየሱስ ክርስቶስን አመ ፈይና አርገቱ የተሸገረች የተጨነቀች ነፍስ በክርስቶስ ኢየሱስ አሁን ትፈወስ በናዝሬቱ ጌታ በኢየሱስም ትፈወስ ኢየሱስ ጌታ ነው ሃሌሉያ አሜን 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 የእግዚአብሔር እጅ ክሪቫ አዱላ ወዲና ማሳዲያ በአራቱ ማዕዘን ላይ ክሪቫ ዲያ በሰው ልጅ ላይ ሬማንቱዲያ በስጋለባሽ ሁሉ ላይ ተንቀሳቀስ የእግዚአብሔር ክንድ ተንቀሳቀስ የእግዚአብሔር ጣት ፈውሲ ክኒሴ ሁረባዲና ሀረፍቲኒሴ መስክ ረቨደኔ መጋንቱላ ዲያ የጌታ የእግዚአብሔር መንፈስ በዝች ሰከንድ ደቂቃ ውስጥ ለውጥ እንዲበጣላቸው ጸልያለሁ። ይሄ መርገም በጌታ በኢየሱስም ከአራቱ ማዕዘን ላይ ባንቲ መጠረጊያ የተጠረገ ይሁን በሳቲ የተቃጠለ ይሁን እንደ ገለባ በሳቲ እንደሚቃጠል በጌታ በኢየሱስም ይቃጠል። ኮሮና ቫይረስ ተብሎ ስሙ ገኖ የመጣ ፔዳሱዲያ ማንታኒ ኢራጋቱዳ እግዚአብሔር ሂስትሪ ዶሚ አርዶሚያስ የእግዚአብሔር ስም ይበልጣል የጌታን ስም የሚጠራ ሂድናል ተብሎ እንደተጻፈ ጌታ መንፈስ ቅዱስ ምድሪቱ ላይ ገናናስሚ ጌታ ሆይ ትልቅ ስም በጌታ በኢየሱስ ክርስቶስም በዚህ በሽታ ላይ እንዲገዝፍ እንዲገርጥ ጸልያለሁ። ክብሬን ትገለጻለሁ። ኢየሱስ ጌታ ነው ሃሌሉያ። ለምድሪቱ ምሕረት አደርግላት ለሕዝባችን ምሕረት አደርግላቸው ጌታ ሆይ ማይረገቱ ለበድነ መሰዲያ በደል መተላለፋችንን ጌታ እግዚአብሔር አባቴ ሆይ በሰው ልጅ ውስጥ የተሰወረ የተደበቀ ሃይ ጌታ ኃጢአቱን የሰወረ አባቴ ቃልክ እንደምናገር ራሱን እንደሚጎዳ ይናገራል። አቤቱ የተሰወረ ኃጢአት የተደበቀ ኃጢአት ነገስታት ውስጥ መንግስታት ውስጥ ህዝብ ውስጥ የተደበቀ የተመሸገ የተቀበረ አንተ ግን የምታየው ነገር በደም ይደምስሰው ሚስክሪ ጃን ታራፊዳ ደምስሰው በደሚ ፈውሰው ልጅን ልጆችን እግዚአብሔር ፈውስ አድርግላቸው። ማይርኮተያቴና ሃሌሉያ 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 የጌታ የእግዚአብሔር መንፈስ ክረበገተለ በዴንያስ አየሩ ላይ ያለ በኢየሱስ ስም ይራገፍ። አየሩ ላይ ምንቀሳቀስ በአየር ላይ የሚበር በቶሴ ተሪዲ ሌቫጋንሳዲያ እየተጠረገ ይሁን
ayyaru yetafawwase yun ikeneton dalavita lesteredia manfas kudus geta yesus silasibi silakibiriki wai nice kreven dalavia andu unda tanagar kemetadarge geta yamatasa frgeta wandala delevedia sausimikin sitara antefatine tidersale saum lijitadinale abetu geta oy shigrikin tir shigrishin tirashale tablo inda tsafe ehenin tarik Eni nyagarrate, eni negazafe, sauli jingetaj ankalay takamate, huluni yaswara, huluni ankatakate, abba robet yasgeba, ban nazretu getasim sultana unietabarrare yihun, unietatarrage yihun. Yes, hallelujah, silam mittarar gitabaraki, miko tama irdenis tredia, hallelujah, adjigik allalante egzabir, iment silawade, kabrun takalile usadi, sifti kora wanata evi, zifsal bada wanata evi, o jidina, amma, harra, namota aliye nasise, rifachi se garabanatikan olgashe, namahun duma goftat at ekan kaye, harra, amma, ija namota banuran, harka warrahidamani yekuran, warra gaddenja jabesu, Orang orang kufatam fahy suran, gar ilman nama ti sena wanjat tu fahura kenggalan nisifatau. Jijirama hadda kabat tegar ilman nama wan teratufi, hardi terbarawan ofi keti frade debitufi, nagaan sinifatau je tegar fon fatau undetuan setufi, galat asaful fena sada cawatu. Wow, galatomi, oh kami stregant. Wastri vai di allamastoka mandolstri delefe ekindi afura waq yol fatu yegeta manfas tabareke kibrun ullu takilileu sedi salotatini silam samma geta wela teshegalu la tecenneku sile derreskellacho kibrun takilile usadi yebakal manfas yebakal gulbat yedabilo siraf resibal Ijaba udan kanka wajin setanara wajin dabilos afurri haman maka Yesusin ka warana mi hatau. Amen. Gofta galani sifatau. Akeki kev yadi kev karori ke wan gudgudda ardi torbada diente wano jita jirtuf siya galatu. Abba galani sifatau. Abba ulfinni sifatau. Abba ulfinni sifatau. Maka an kanka ye haebifam. Abba tabaraki kabrunta galileo sati. Alutatin sila sama tabaraki. Indi aina tenk alize wadanya sila warradke tabaraki. Asmanni, yemmi asmanna mifawusk alikin ize. Wada yandan datin, wada sigala baash geta, wada samu hullu. Fawusi ize sila gabba kabrun takalile larasi usati. Kari zaman achin tarakabish. Yero afi barakenya hunda safrat. Maka yesusitin ulfat. Amen. Waka yusina ebisu, kita ibarakatu. የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ የያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆታ የሐዋርያት በረከት ኤቢ ርግቦታ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ኤቢ ፍርቆት የመጨረሻ ዘመን በረከት ኤቢ በረኡማ ከኛና ከመላ ዓለም ቅዱሳን ጋር ይሁን ኩንደገኛ ፍጉትማ ቁልቁሎ ተልብ ይያልፋርጅ ለንዶ ከሃተው እግዚአብሔር ይጠብቀን ዋቀዩ ኑናይኩ እግዚአብሔር ፍቱን ወደኛ ይመልስ ዋቀዩ ወፉል ሳሳን እግዚአብሔር ይራራልን ዋቀዩ ግራኑት ይፈላፉ አምላካችን እግዚአብሔር ዋቅኒ ገኛ እንደምባል ለሳቱ ነው ከፊል ለቤታችን ወጣ ዋቀዩ ገኛ አካ አብዳ በቦታው መቃባት በወልድ መቃይ በመንፈስ ቅዱስ አፍረቁልቁ አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ በራሃም አብራክ ከትውልድ እስከ ትውልድ ድረስ አሎታ ማዳሎታት አሜን አሜን ለሆነው አሜን አሜን ሰጀድ አሜፊ እግዚአብሔር በፈቅ ብንኖር ዋቀዩ ይወጀደ ይወጅራል ሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ ይላል ኦያብራን ገውላ ገሩታ ያኔ ዋቀዩ ሲኒፋባ የትጀቻ ሻሎም ይላል እንሰናበታችኋለን ሻሎም የነቱ ሲንገገስ ነው ይፈቅ